ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ እስከ ፍጻሜው አብራችሁኝ ቆዩ ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከመታደምጣቸው መረጃዎች መካከል ግብጽ በታላቁ የህዳሴ ግድብ ዙሪያ ከፍተኛ የአቋም ልዩነት አድርጋለች በውጭ ጉዳይ ሚኒስትሯ በኩልም ስለ ታላቁ ህዳሴ ግድብ ሁለተኛው ዙር ሙሌት ፍጹም ያልተጠበቀ አስተያየቷን ሰጥታለች በጉዳዩ ዙሪያ የማስደምጣችሁ ዝርዝር ዘገባ ይኖራል በሌላ በኩል ክብራን አድማጮች በከደምጻዊ ሐጫሉ ህንዴሳ ግድያ ጋር በተያያዘ በቁጥጥር ስር ውለው የሚገኙት የነጃዋር መሐመድ ጉዳይ አነጋጋሪ ሆኗል በጉዳዩ ዙሪያ የተሰማውን መረጃ ከፍርድ ቤት የተሰማውን መረጃ የማስደምጣችሁ ጉዳይ ይኖራል በሌላ በኩል የፊሊስጤምና እስራኤል ግጭት አሁንም ለ10ኛ ቀን እንደቀጠለ ነው ከፍተኛ ጥቃት በሁለቱም በኩል እየተፈጸመ ይገኛል የሟቾች ቁጥርም እየጨመረ ነው ከዚህ ጋር በተያያዘ አሜሪካ አሁንም የተባበሩት መንግስታት ድርጅት ግጭቱ እንዲቆም መግለጫ ለማውጣት በተሰናዳበት ሰዓት አሜሪካ ተቃውማለች የተባበሩት መንግስታት ድርጅት መግለጫ እንዳወጣ ማግዳለች ይህም ከነ ቻይና ተቃውሞ ገጥሟታል ጦርነቱ እንዲቆም አትፈልግም አሜሪካ በሚል ተቃውሞ ገጥሟታል አሜሪካ በሌላ በኩል ደግሞ በተመሳሳይ የአውሮፓ ህብረትም በእስራኤልና በፊሊስጤም ጉዳይ ጦርነቱ ጋብ እንዲል ተሰብስቦ ነገር ግን በይፋ መግለጫ ከመስጠት ተቆጥቧል መስማማት አልቻሉም ውጭ ጉዳይ ሚኒስትሩ በሁለቱ ሀገራት ግጭት ዙሪያ በዚህም ደግሞ ውጭ ጉዳይ ሚኒስትሮቹ በሰጡት መግለጫ የእስራኤልን የራስን መከላከል ጥቃት ሲሉት በተለይም የሐማስን ደግሞ የሽብር ጥቃት ሲሉ ፈርጀውታል በጉዳዩ ዙሪያ የተናገሩትና የወጡ ዝርዝር ሰፊ መረጃዎችን በስፋት አስቀኛቸዋለሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን በርካታ መረጃዎችን በየዕለቱ ታገኛላችሁ ወደ ዝርዝር መረጃዎቹ አለፍኩ አሁንም እንደውል ጊዜው አብረን ቆይ በቅድሚያም የግብጽ ውጭ ጉዳይ ሚኒስትር የሆኑት ሳሜን ሽኩሪን ኢትዮጵያ አየገነባች የምትገኘው ታላቁ የህዳሴ ግድብ ሁለተኛው ዙር የውሃ ሙሌት ግብጽ ላይ ምንም አይነት ተጽዕኖ አይኖረውም ሲሉ በይፋ አስታወቁ ውጭ ጉዳይ ሚኒስትሩ እንዳሉት ኢትዮጵያ ግድቧን በያዘችው የጊዜ ሰሌዳ መሰረት ብትሞላውም ግብጽ ግን ከሙሌቱ ጋር ተያይዞ ምንም አይነት የውሃ አቅርቦት እጥረት እንደማያጋጥማት በይፋ የገለጹ ሲሆን የአስዋን ግድብም በቂ የሆነ ውሃ በመያዙ ምክንያት ኢትዮጵያ ግድቧን ብትሞላ ግብጻውያን ከግድቡ ሙሌት ጋር ተያይዞ ችግር ይገጥመናል የውሃ እጥረት አቅርቦትም ሊኖር ይችላል ብለው ሊሰጉ አይገባም ለግብጻውያን የማረጋግጥላቸው አስዋን ግድብ በበቂ ሁኔታ ውሃ ይዟል ሲሉ ተደምጠዋል በሱዳን ጉዳይ ላይ የሚመክረው ውይይትን ለመካፈል የግብጹ ፕሬዝዳንት አብዱል ፈታ አልሲሲን አጅበው ወደ ፈረንሳይ ፓሪስ ያቀኑት እዚያ ሆነውም ይህንን ቃለ ምልልስ የሰጡት ውጭ ጉዳይ ሚኒስትሩ ሳሜን ሽኩሪ ከዚህ ቀደምም ሀገራቸው የግድቡን ግንባታና በያዝነው አመት የታቀደውን ሁለተኛውን ዙር የውሃ ሙሌት በተቃወመችበት ወቅት ኢትዮጵያ የግድቡን የውሃ ሙሌት ለማጠናቀቅ ያሰበችበት ጊዜ እጅግ በጣም አጭር እንደሆነና ይህም የግብጽና ሱዳንን የውሃ አቅርቦት በከፍተኛ ሁኔታ እንደሚጎዳው በተደጋጋሚ ሲገልጹ የቆዩ ቢሆንም አሁን ላይ ግን ኢትዮጵያ የግድቡን ሁለተኛው ዙር የውሃ ሙሌት ብታከናውንም ወቅቱን የውሃ እጥረት ሳይገጥመን ማለፍ እንችላለን ይህም የሚሆነው ያለንን የውሃ ሀብት በአግባቡ ማስተዳደርና መጠቀም የምንችል ከሆነ ነው ማለታቸውን አልአረቢያ ኒውስ ዘግቧል ጭቁዳይ ሚኒስትሩ ጨምረውም ግብጽ የውሃ ፍላጎቷን የሚጣረስባትና ባላት የውሃ አቅርቦት በኩል ለሚመጣባት የትኛውም አካል ምህረት የላትም ሲሉ የተደመጡት የውጭ ጉዳይ ሚኒስትሩ በዚህ ረገድ ግን ኢትዮጵያ የህዳሴውን ግድብ ላሰበችው የኤሌክትሪክ ኃይል ማመንጫ ዓላማ ከመዋል ውጪ ለሌላ ዓላማ ልታውለው እንደማይገባ የገለጹ ሲሆን ከዚህ ቀደምም ግብጽ ኢትዮጵያ የህዳሴውን ግድብ በአባይ ወንዝ ላይ እየገነባች የምትገኘው ለታችኛው ተፋሰስ ሀገራት የሚደርሰውን ውሃ ለመቀነስ በማሰብ አሊያም ግድቡን በመጠቀም ጂኦፖለቲካዊ የበላይነትን ለማግኘት ነው በሚል ታቀርቦ የነበረውን ተቃውሞ ዘገባው አስታውሷል በህዳሴ ግድቡ ግንባታ ዙሪያ የአባይን ወንዝ ከ85% በላይ የምትገብረው ሀገራችን ኢትዮጵያ ያላትን ተጠቃሚነት የተቃወሙትና ከ10 ዓመታት በላይ መፍትሄ ባልተገኘላቸው ድርድሮችና ውይይቶች በተደጋጋሚ ሲሞግቱ የቆዩት ግብጽና ጎረቤት ሀገር ሱዳን ባሳለፍነው ዓመት የክረምት ወቅት ኢትዮጵያ የግድቡን የመጀመሪያው ዙር የውሃ ሙሌት ማንም ሳይሰማና ሳይጠረጥር በሚስጥር ማጠናቀቋና ሁለተኛውን ዙር በተመሳሳይ ከፍተኛ የዝናብ
መጠን በሚኖርበት የክረምት ወቅትም እንደምትታጠናቀቅና ግድቡንም ያለማንም ከልካይ እንደምትሞላ ማስጠንቀቋን ተከትሎ የግድቡ የውሃ ሙሌት ያላቸውን የውሃ አቅርቦት በከፍተኛ መጠን እንደሚጎዳው በተደጋጋሚ በመግለጽ ኢትዮጵያ አሳሪ ስምምነት እንድትፈርም በተደጋጋሚ ሲጠይቁ የከረሙ ሲሆን ኢትዮጵያ ደግሞ በተቃራኒው የግድቡ የውሃ ሙሌት ከፍተኛ የዝናብ መጠን በሚኖርባቸው የክረምት ወራትም የሚከናወን በመሆኑ ማንም ላይ ጉዳት አያደርስም ስትል ስምምነቱን አለመቀበሏ ሶስቱ ሀገራት በግድቡ ዙሪያ ስምምነት ላይ ሳይደርሱ እንዲቀሩ አድርጓቸው እንደነበር አይዘነጋም። ኢትዮጵያ ታላቁ ህዳሴ ግድቡን ከአፍ እስከ ገደፉ በፈለገችው መጠን ለመሙላት መናገሯንም ተከትሎ በቂ ዝግጅት አድርጋ አሁን ላይ የመሙያ ጊዜውን እየጠበቀች እንደሆነ በተደጋጋሚ ተገልጿል። በሌላ ዜና አቃቤ ህግ በነ አቶ ጀዋር መሐመድ የክስ መዝገብ ስር በተከሰሱ ሰዎች ላይ የማቀርባቸው ምስክሮች ቃላቸውን በይፋ ለመስጠት ስጋት አለባቸው ማለቱን ተከትሎ የፌደራል ጠቅላይ ፍርድ ቤት አቃቤ ህግ በምስክሮቹ ላይ ያለውን ስጋት በማስረጃ እንዲቀርብ ጠየቀ። አቃቤ ህግ በነ አቶ ጀዋር መሐመድ ላይ የጠራኋቸው ምስክሮች የደህንነት ስጋት ስላለባቸው በዝግ ችሎትና ከመጋረጃ በስተጀርባ ምስክርነታቸውን ይስጡኝ በማለት ሲከራከር መቆየቱ ይታወቃል። ፍርድ ቤቱ በበኩሉ በምስክሮች ላይ ሊኖር የሚችለውን ስጋት በማስረጃ ተደግፎ አቃቤ ህግ ለታችኛው ፍርድ ቤት ማለትም ለፌደራሉ ከፍተኛ ፍርድ ቤት እንዲያቀርብ ወስኗል። በዚህ መሰረትም አቃቤ ህግ ምስክሮች ናቸው ብሎ የቆጠራቸው 146 ሰዎች ቃላቸውን በመግለጽ ችሎት በመስጠታቸው ሊያጋጥማቸው ስለሚችለው የደህንነት ስጋት በማስረጃ አስደግፎ ለፌደራሉ ከፍተኛ ፍርድ ቤት ያቀርባል ማለት ነው። የፌደራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት ከዚህ ቀደም በነጃዋር መሐመድ የክስ መዝገብ ስር ከተከሰሱ ሰዎች ጋር በተያያዘ የአቃቤ ህግ ምስክሮች በግልጽ ችሎት ቃላቸውን ይስጡ ሲል የሰጠውን ብይን በመቃወም ነበረ የፌደራሉ ጠቅላይ አቃቤ ህግ ለጠቅላይ ፍርድ ቤት ይግባኝ ያለው። የአቃቤ ህግ ምስክሮችም በግልጽ ችሎት አለም ከመጋረጃ በስተጀርባና በዝግ ችሎት ቃላቸውን ይስጡ የሚለው ጉዳይ አቃቤ ህግና የተከሳሽ ጠበቆችን ሲያከራክር ቆይቷል። የፌደራሉ ከፍተኛ ፍርድ ቤት በቀጣይ አቃቤ ህግ የሚያቀርባቸው ማስረጃዎች እንዲሁም በአቃቤ ህግና በተከሳሽ የተከሳሽ ጠበቆች መካከል የሚከናወነውን ክርክር መሰረት አድርጎ ውሳኔ ይሰጣል ተብሎ ይጠበቃል። አቃቤ ህግ ከዚህ ቀደም ምስክሮች የደህንነት ስጋት አለባቸው ወይስ የለባቸው እንዲሁም በዝግ ችሎትና ከመጋረጃ በስተጀርባ ምስክርነት ይስጡ የሚለውን ለመመርመርና ውሳኔ ለመስጠት ፍርድ ቤት ስልጣን የለውም ሲል ተከራክሯል። አቃቤ ህግ ግን ይህንን የመመርመርና ውሳኔ መስጠት ስልጣን ያለው የፌደራሉ ጠቅላይ አቃቢ ህግ ነው ሲል ተከራክሯል። ይሁን እንጂ የፌደራሉ ጠቅላይ ፍርድ ቤት በትናንትናው ዕለት ችሎቱ ክፍት ወይም ዝግ ይሁን በሚለው እንዲሁም አንድ ምስክር ቃል መስጠት ያለበት በይፋ ነው ወይስ ከመጋረጃ በስተጀርባ በሚለው ላይ ውሳኔ መስጠት የሚችለው ፍርድ ቤቱ ነው ሲል ወስኗል። በሌላ በኩል በነጃዋር መሐመድ የክስ መዝገብ ስር የተከሰሱ ሰዎችም የፖለቲካ ፓርቲ አመራሮችና የአመራሮቹ ጠባቂዎች ናቸው፣ ብዙ ደጋፊዎችም አሏቸው፣ ምስክሮቻቸው በይፋ ቃላቸውን የሚሰጡ ከሆነ ጉዳት ሊደርስባቸው ይችላል ሲል አቃቤ ህግ ከዚህ በፊትም ተከራክሯል። የተከሳሽ ጠበቆች በበኩላቸው የአቃቤ ህግ ምስክሮች ከመጋረጃ በስተጀርባ ቃላቸውን የሚሰጡ ከሆነ የደንበኞቻቸውን በክፍት ችሎት የመዳኘት መብት የሚጋፋ ነው በማለት ሲከራከሩ ቆይተዋል። የአቃቤ ህግ ምስክሮች ከመጋረጃ ጀርባ ቃላቸውን የሚሰጡ ከሆነ ደንበኞቻቸውን መስቀለኛ ጥያቄ ለመጠየቅ ይከብዳቸዋል ሲሉም ተከራክረዋል። ከዚህ በተጨማሪ ጠበቆችም ደንበኞቻቸው ላይ የቀረበውን ክስ ከ7 ዓመት እስራት እስከ በሞት የሚያስቀጣ ስለሆነ መሰል ክስ የቀረበባቸው ተከሳሾችም የአቃቤ ህግ ምስክሮች ከመጋረጃ በስተጀርባ ቃላቸውን ይስጡ ማለቱ ፍትሃዊ አይሆንም በማለት ተከራክረው ነበረ። አቶ ጀዋር መሐመድና አብረውት ፍርድ ቤት የቀረቡ ግለሰቦችም ባለፈው ዓመት ሰኔ ወር በታዋቂው ድምጻዊ ሀጫሉ ሁንዴሳ ላይ የተፈጸመውን ግድያ ተከትሎ ከተከሰተው አለመረጋጋት ጋር በተያያዘ ነበር ለእስር የተዳረጉት። አንድ ዓመት ለሚጠጋ ጊዜ በእስር ላይ የሚገኙት ተከሳሾችም ጉዳያቸው በፍርድ ቤት እየታየ ይገኛል። በሌላ ዜና
ከሳምንት በላይ የተሻገረውና መካከለኛው ምስራቅን እያመሰ ያለው የእስራኤልና የፊሊስጤም ግጭት ለ10ኛ ቀን የቀጠለ ሲሆን የእስራኤል ከፍተኛ የፈንጂ ጥቃት በወረደባት ጋዛ 64 ሕፃናትና 38 ሴቶችን ጨምሮ ከ227 በላይ ሰዎች መሞታቸው የተገለጸ ሲሆን ምንም እንኳን በሁለቱ ወገኖች መካከል እየተፈጸሙ ያሉ ጥቃቶች በዛሬው ዕለት የመቀነስ አዝማሚያ ቢያሳዩም በሀገራቱ መሪዎች በኩል የታየው አዝማሚያ ግን የግጭቱ መቋጫ ገና ሩቅ መሆኑን አመላካች እንደሆነ የተለያዩ መገናኛ ብዙሃን እየዘገቡ ነው። የቀድሞ የሐማስ ቡድን አመራር የነበረው አቡ አልመርዙቅ በሐማስ በኩል ተኩስ አቁም ስምምነት በቀናት ውስጥ ሊቀርብ እንደሚችል ጠቁሞ የነበረ ቢሆንም አሁን ድረስ ግን አለመቀረቡንና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው በጋዛ የምትፈጽመውን ጥቃትም እስካመነችበት ድረስ ወደፊትም እንደምትቀጥል አስታውቀዋል። የተኩስ አቁም ስምምነት ላይ እንዲደረስ ጥረት ሲያደርጉ የነበሩ ሀገራትንም ተስፋ አስቆርጠዋቸዋል። የተባበሩት መንግስታት ድርጅት ታዲያ ግጭቱን በሚመለከት በቀጣይ ቀናት ውስጥ ልዩ ስብሰባ እንደሚኖረው የተገለጸ ቢሆንም ስብሰባው በተለይም የጸጥታው ምክር ቤት በሁለቱ ሀገራት መካከል ሰላም እንዲወርድ ለመጠየቅ ሊጽፈው የነበረውን መግለጫ አሜሪካ መቃወሟን ተከትሎ በቀጣይ ሊወሰዱ ስለሚገቡ እርምጃዎችና የመፍትሄ አቅጣጫዎችም ትኩረቱን እንደሚያደርግ ተዘግቧል። ይህም በእንዲህ እንዳለ ግጭቱ እየተባባሰና ወደ አላስፈላጊ ነገር እየተቀየረ መሆኑን ተከትሎ ስጋታቸውን ከገለጹ ሀገራት ባሻገር የአሜሪካ መንግስት የተባበሩት መንግስታት ድርጅት ግጭቱ እንዲበርድ የሚጠይቅ መግለጫ ከማውጣት እንዲቆጠብ ካሳሰበች በኋላ የተለያዩ ሀገራትም ተቃውሟቸውን እየገለጹ ነው። የፈረንሳይ መንግስት ከእስራኤልና ከዮርዳኖስ እንዲሁም ከግብጽ ጋር በሀገራቱ መካከል የተኩስ አቁም ስምምነት ሊደረስባቸው ስለሚችሉ መንገዶች እየሰራው ነው ማለቱን ተከትሎ የቻይና መንግስት ድጋፍ ማግኘቱን አልጀዚራ ዘግቧል። የቻይና መንግስት አሜሪካ ሁለቱ ሀገራት ሰላም እንዲያሰፍኑ አትፈልግም፣ አሜሪካ ለእስራኤል እያገዘች ነው ሲል በይፋ የቻይና መንግስት አስታውቋል። ይህም በእንዲህ እንዳለ 10ኛ ቀኑን ባስቆጠረው የእስራኤልና የፊሊስጤም ግጭትን አስመልክቶ ትናንትና ተሰብስበው የነበሩ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች የጋራ መግለጫ ሳያወጡ ስብሰባው ተበትኗል። ነገር ግን ውጭ ጉዳይ ሚኒስትሮቹ ከዚያ በኋላ በጋራ በሰጡት መግለጫ የሐማስ የሮኬት ጥቃት የሽብር፣ የእስራኤል የአየር ጥቃት ደግሞ ራስን መከላከል ነው ሲሉ የገለጹት የውጭ ጉዳይ ሚኒስትሮቹ ቃል በቃል እንደገለጹትም ከሆነ እስራኤል በሽብር ቡድኑ በሐማስ ላይ እየወሰደች ያለውን የአየር ጥቃት ጥንቃቄና ተመጣጣኝ ብቻ ታድርገው እንጂ እርምጃውን ትውሰድ ብለዋል። በተያያዘ ዜና የደቡብ አፍሪካው ፕሬዝደንት እስራኤል በጋዛ በሚገኙ ፊሊስጤማውያን ላይ እያደረሰች ያለው ጥቃትና ጭቆና በደቡብ አፍሪካ የነበረውን የአፓርታይድ ስርዓት ያስታውሰኛል ሲሉ እስራኤል በፊሊስጤማውያኑ ላይ እየፈጸመች የምትገኘው ጥቃትን ያወገዙ ሲሆን ዓለም አቀፍ የመብት ተሟጋች አካላትም በጋዛ እስራኤል የፈጸመችውን ጥቃት የገለልተኛ ወገን እንዲጣራ መጠየቃቸው ተገልጿል። ይህም በእንዲህ እንዳለ በዚህ ግጭት መሃል በማህበራዊ ሚዲያዎች የመረጃ ስርጭት ማዕበል አማካኝነትም ችግሩ እንዳይባባስ በማሰብ የፌስቡክ ኩባንያም የዕብራይስጥና አረብኛ ቋንቋ ተናጋሪዎችም የተካተቱበትና በሁለቱ ሀገራት መካከልም ስላለው ሁኔታ የሚተላለፉ መረጃዎችን በአስቸኳይ በመቆጣጠር ግጭት ቀስቃሽ የተባሉትን የሚለይና የሚያግድ ቡድን በአስቸኳይ በማቋቋም በልዩ የኦፕሬሽን ማዕከልም እየሰራ እንደሚገኝ በፊናው የገለጸ ሲሆን ድርጅቱ ከዚህ ቀደምም በተለያዩ ሁኔታዎች ላይ የማህበራዊ ሚዲያዎችን አሉታዊ ጫና ለመቀነስ እንደሚሰራ ሁሉ ይህንኑ የእስራኤልና ፊሊስጤምን ግጭትም ተከትሎ በተለያዩ ቋንቋዎች የሚሰራጩ የጥላቻ ማንነት ላይ ያተኮሩ ግጭቶችን የሚያባብሱ ጽሑፎችን በመከታተል ከገጹ እንደሚያግድ ማስታወቁ ነው ጀሩሳሌም ፖስት የዘገበው። እዚህ ቀደም የፌስቡክ ዓለም አቀፍ ጉዳዮች ኃላፊም ኒክ ክሊግን ጨምሮ የተለያዩ ከፍተኛ አመራሮችም ከፊሊስጤም ጠቅላይ ሚኒስትር ሙሐመድ ሻታ ያህ ጋር መወያየታቸውና በተመሳሳይም ከእስራኤሉ መከላከያ ሚኒስትር ቤኒ ጋንዝ ጋር በዙም አማካኝነት ውይይት ማድረጋቸውን ያነሳው ዘገባው ድርጅቱ በዚህ ግጭት ዙሪያ የሚለቀቁ መረጃዎችን ለመቆጣጠር ባደረገው ጥረትም በፌስቡክ ንብረትነት ስር የሚገኘው ዋትስአፕ በአይሁዶች የተከፈተና በዋ
በዋነኝነትም በፊሊስጤማውያን ላይ ስለሚፈጸሙ ጥቃቶች ትኩረቱን በማድረግ የሚዋያይ ቡድን በተሰጠው ተቋማ አማካኝነት ማግኔቱንና ማገዱን ያስነበበ ሲሆን ከዚህ ጋር በተያያዘ በተመሳሳይ በአረቦችም በኩል ሲሰራ የነበረ የፌስቡክ ቡድንም ማገዱን አስታውቋል። ክብራን አድማጮች ለሰዓቱ በተሰማቸው የመራረጥኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት ያለም ዳር ቸር ያቆየን።